መጽሐፍ ቅዱስ ስለ እምነት ብዙ ይለናል። ልብን ከፍተህ የሚነገሩን ነገሮች ሁሉ ከሰማህ ታምናለህ። ለዚህ ነው ጌታ ኢየሱስ ከምትሰሙት ተጠበቁ ያለ። መጽሐፍ ቅዱስ በሮሜ ምዕራፍ 10 ቁጥር 17 ላይ እንደዚህ ይለናል፣ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይለናል። የእንግሊዘኛው የኤንአይቪ መጽሐፍ ቅዱስ በዚህ መልኩ ያስቀምጠዋል። ወደ አማርኛ ስተረጉመው እንደዚህ አይነት መልእክት አለው። ይሄም እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል፣ ወይንም ስለ እግዚአብሔር ቃል መልእክት ነው ይላል። ይሄም መልእክት ስለ ክርስቶስ ነው ይላል። መጽሐፍ ቅዱስ ዋና ዓላማው ሰዎች የክርስቶስ ኢየሱስን የማዳን ሥራ አውቀው ስለ ክርስቶስ አውቀው እርሱን በማመን እንዲድኑ ነው። ስለዚህ ትክክለኛው እምነት በክርስቶስ ኢየሱስ ያለቀውን ሥራ ስናምን ነው። ግን ገነት እንደንገባ ስለሚያደርጉት ለአባታችን ስለ ሰሙት። ሰላም ወንድምና አቶቼ እንደምን አላችሁ? ዛሬ እንግዲህ መነግራችሁ በምን በለው ምግብ ገነት እንደንገባ ስለሚያደርጉት ስለ አባታችን ስለ አቡነ አቢብ ነው። አባታችን አቡነ አቢብ በምን በለው መብል የምስርም ይሁን የበጎጥ የዶሮ ሞት ይሁን ሽሮ ብቻ የምትጠሩትን የምትበሉትን ሁሉ በምን በለው ምግብ ልጁ ገድሉን ነው የሚያነበው። አቡነ አቢብ ወይ ደግሞ አባ ቡላ ይባላል። ቆጮ የምትወዱ ሰዎች ትዝታችሁን እንዳላመጣባችሁ አቤት ምድሬ የሚለውን ስሙት። ከዛ በሶስተኛው መቶ ክፍለ ዘመን መጨረሻ ከአባታቸው ከቅዱስ አብርሃምና ከእናታ ሰላም ወንድምና አቶቼ እንደምን አላችሁ? ዛሬ እንግዲህ መነግራችሁ በምን በለው ምግብ ገነት እንደንገባ ስለሚያደርጉት ስለ አባታችን ስለ አቡነ አቢብ ነው። አባታችን የዚህ የኚህ ሰው ታምራት ከብሎ የሚባለው በምትበሉት ምግብ መንግስተ ሰማያት እንድትገቡ ያደርጓችኋል። ይሄ ማለት ምን ማለት እንደው ታውቃላችሁ? ኢየሱስ ክርስቶስ ሞቱና ትንሳኤው ላይ ምራቅ መጥፋት ይባላል። የኢየሱስ ክርስቶስን ሞት ማቃለል ይባላል። ሰሙት። አቡነ አቢብ በሶስተኛው መቶ ክፍለ ዘመን መጨረሻ ከአባታቸው ከቅዱስ አብርሃምና ከእናታቸው ከቅድስት ሀሪኪ ነበር የተወለዱት። እንግዲህ የተወለዱትም እንግዲህ በበረሃ ነው። ይህም የሆነው ምንድን ነው? በወቅቱ በጣም ጨካኝ ንጉስ ስለነበረ፣ ክርስቲያኖች የሚያሳድድ ስለነበረ ቤተሰቦቻቸው በበረሃ እያሉ ነበር ተጸንሰው የተወለዱት። በተወለድም ጊዜ የሚያጠምቅ ካህን ስላልነበረ አንድ አመት ሲሞላቸው ነው እመቤታችን ቅድስት ድንግል ማርያም የሮሙን ሊቀ ጳጳስ አባ ሰለባስትሪዮስን ወደ እነሱ ልካ እንዲጠመቁ ያደረገቻቸው። በሚጠመቁም ጊዜ እንግዲህ አባታችን አቡነ አቢብ ቆመው ለእግዚአብሔር አህዱ አብ ቅዱስ፣ አህዱ ወልድ ቅዱስ፣ አህዱ ውእቱ መንፈስ ቅዱስ ብለው አመስግነዋል። እንግዲህ ሊቀ ጳጳሱ አባ ሰለባ አሁን
ያለችን ቋንቋ ከኢትዮጵያውያን ውጪ አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ ብሎ የሚለውን ግዕዝ ከተማርነው ወይ ደግሞ እንደውም ኢትዮጵያውያን እንኳን ራሱ በሙሉ ይህንን ቋንቋ አያውቁትም። ግዕዝ የተማሩ ሰዎች የቤተ ክህነት ሰዎች እንደዚህ እንደኔ ምናልባት በቤተ ክህነት የተማሩ ሰዎች ምን ያውቁት ነው? ይህን እንዲች አይነት ቋንቋን ሮም ሀገር ላይ የዛ ንጉሱ የሮም ገዢ በነበረበት ሰዓት ላይ ቆመው አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ ብለዋሉ። ምክንያቱስ ግዕዝ ድሮም አዳም ሲፈጠር ይናገረው የነበረው ቋንቋ ነው ተብሏል። ሲቀጥል መላእክት ሁሉ ጭምር እነ ቅዱስ ሚካኤል የሚያወሩት በግዕዝ ነው ተብሏል። እና በዛ እይታ ስሙት። አስትሪዮስ ቡላ የሚል ስም ነበር ያወጣላቸው። ቡላ ማለት እንግዲህ የእግዚአብሔር አገልጋይ ማለት ነው ትርጉሙ። እንግዲህ አባታችን አቡነ አቢብ 10 ዓመት ሲሞላቸው ቤተሰቦች ወላጆቻቸው ስለሞቱ የአካባቢው ሕዝብ ነበር የሚያሳድጋቸው። ከዛም እንግዲህ ጨካኙ ጸድቃል ማለት ከዚህ በፊት ኃጢአት አድርገ አታቅም ተብሎ ሲቆጠርልህ ማለት ነው። ጽድቅ የሚባለው ጉዳይ ሂደት አይደለም፣ ፕሮሰስ አይደለም፣ ቅጽበታዊ ነው። ጽድቅ ፖዚሽናል ሆሊነስ፣ ፕሮግረሲቭ ሆሊነስ፣ ኮምፕሊት ሆሊነስ የሚባል ቅድስና ከጽድቅ አንጻር ሲብራራ ሶስት ነው። ጽድቅ የሚባለው ጉዳይ ግን እንደዚህ አይነት ፕሮግረሲቭ አይደለም፣ አውቶማቲካል ባርኮቴ ብዙ ነው የተደረገልኝ ነው። በረከቴን ቆጥራለው የተደረገልኝ ብዙ ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አምና ላይ ደረስኩኝ ካቻምናን ተግቼ ዘንድሮን ደግሞ አየው አምናን ረስቼ ከማላልኩ በሁሉ በክንዱ ሻሽጎኝ ከማላው